አሁንም እነ ቢል ጌትስ ያቀዱት ከአንድ ቢሊየን ሰዎች የበለጡ በሚሊየን የሚቆጠሩ ህጻናት ከዚያም የቀሩት የአይምሮ ጉዳትና ሽባ የሚያደርግ ሌላ አደገኛ ወረርሽኝ ሊመጣ ነው። በዚህ መንገድ ነው አውሬው የሚገለጠው። ሲርስ 2025 የተባለ አደገኛ ልክ እንዳሳለፍ ነው አይነት ወረርሽኝ የተመረተበት ዓመት ልጥፍ ኖሮት የመተንፈሻ አካላትን የሚያጠቃ ከባድ ወረርሽኝ 2025 ተብሎ ሊጠራ ነው። በቅርቡ የኢትዮጵያ ጠቅላይ ሚኒስትር በጤና ዙሪያ በተዘጋጀ አውደ ርዕይ ላይ ተገኝተው ሌላ አስጊ ወረርሽኝ ሊከሰት እንደሚችል ኢትዮጵያንም እንደሚያሰጋትና ለዚህም የጤና ሚኒስትር መዘጋጀት እንዳለበት ተናግረዋል። ዓለማችን ዳግም በሴራ ከሚፈበረክ አደገኛ ወረርሽኝ ጋር ልትጋፈጥ ነው። ሰላም ጤና ፍቅር በረከት ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በእያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። ሁልጊዜ ዓለም ላይ ያጋጥማሉ ተብለው ከሚያሰጉ ነገሮች ወይም እነዚህ ስጋቶች እንዳሉ ለሰው ልጆች በተደጋጋሚ በመናገር የሰው ልጆችን በማስፈራራት የሚጠቀሙባቸው መንገዶች አሉ። አንደኛው የአየር ንብረት ለውጥ ነው። ሌላውና ዋናው ደግሞ ወረርሽኝ ነው። አሁንም ከቀድሞ እጅግ የከፋ አደገኛ ወረርሽኝ ሊመጣ እንደሆነ በተለያዩ መረጃዎች እየወጣ ነው የሚገኘው። ከቀድሞ እጅግ የከፋ አደገኛ ወረርሽኝ ሊመጣ እንደሆነ ወረርሽኙ ስሙንም ሲርስ 2025 የነ ቢል ጌትስ ፈጠራ ለሆነው አስከፊ ተላላፊ በሽታ ተዘጋጁ እየተባለ እየተነገረ ነው የሚገኘው። ከዚህ ጋር ተያይዞ ቱካማቴዎስ የጻፈውን እዚህ ጋር እንመልከት። ስለቀጣዩ ወረርሽኝ ነቢል ጌትስ ዓለማችን ላይ እና የሰው ልጆች ላይ ያሰቡትን ልንገራችሁ። በቢል ጌትስ እና በሚስጥራዊው ማህበራቸው በሚዘወረው የዓለም ጤና ድርጅት ቀጣዩን አደገኛ ወረርሽኝ ምንነት፣ የት እና መቼ እንደሚከሰት አስታውቀዋል። ስለዚህ ይህንን በቀን መቁጠሪያችሁ ላይ መዝግባችሁ ቆዩ። ዓለምን ከዚህ ቀደም እጅግ አስግቷትና በብዙ መንገድ ጫና ፈጥሮ የነበረው ወረርሽኝ መጣ ተብሎ ከመታወጁ ከወራት በፊት ስለ ቫይረሱ የተቀናጀ ዓለም አቀፍ ምላሽን ያካተተ ኤቨንት 201 የሚባል የማስመሰል ስብሰባ ተደርጎ ነበረ። በስብሰባቸውም ስለ ወረርሽኙ መነሳትና ሎክዳውን ወይም ማህበራዊ መነጠል እንደሚኖር ቢል ጌትስ እና የዓለም ጤና ድርጅት ቀደም ብለው ሲያስታውቁ የነበሩትንና የዓለም ሕዝብ ላይ የፈጠሩትን ሞትና ሽብር ታስታውሳላችሁ። ይህን ስናይ ስለዚህ እነዚህን ወረርሽኞች ቀድመው ለመተንበይ እነ ቢል ጌትስ በጣም ጎበዝና ምጡቅ ናቸው ልንል እንችላለን። አሁንም እንደቀደመው ቤልና ሜሊንዳ ጌትስ ፋውንዴሽን ከጆንስ ሆፕኪንስ የጤና ደህንነት ማዕከልና ከዓለም ጤና ድርጅት ጋር አንድ ላይ በመሆን ሰሞኑን ስለቀጣዩ ወረርሽኝ ሊነግሩን ተሰባስበዋል። ይህ ባይሆን እመኛለሁ። ይህ የምነግራችሁ የሴራ ጽንሰ ሐሳብ ወይም ኮንስፓይሪሲ ቲዮሪ አይደለም። ይህንን በእርግጥም አድርገውታል። በሚቀጥለው ወረርሽኛቸው ዙሪያ የጠረጴዛ ላይ ልምምዳቸውን በሀገረ ቤልጅየም አድርገዋል። ስያሜውም አስከፊው ተላላፊ በሽታ መባል እንዳለበት ተስማምተው ጨርሰዋል። አንዱ ቀልደኛ ጋዜጠኛ ስለ ጉዳዩ በቢል ጌትስ እና በሚስቱ ዙሪያ እንዲህ ብሏል። ሚሊንዳ በዚህ ሳምንት ወዴት ትሄዳለህ ብላ ትጠይቃለች ቢል ጌትስን። እሱም ወደ ቤልጅየም ሊሄድ ነው፣ ኮንፈረንስ አለብኝ። እሷም ጉዳዩ ስለምንድን ነው? ስለ አሰቃቂ ተላላፊ ክስተት ነው ያዘጋጀ ነው ይላታል። እናንተ ሰዎች ምን ልታደርጉ አስባችሁ ነው? እሱም የሚቀጥለውን ወረርሽኝ እያቀድን ነው፣ ሁሉንም ነገር ዝግጁ እያደረግን ነው። በአዲሱ ቫይረስ ምክንያት ሰዎች ዘግተው መቀመጥ እንዳለባቸውና በቀጣይም ለቫይረሱ ከወዲሁ ዝግጁ የሆኑ ክትባቶች ዙሪያ እንነጋገራለን። ምክንያቱም ያቀድነውን የምናደርገው በዚህ መንገድ ነው። ቫይረሱን እናቅደዋለን፣ እንለቀዋለን፣ ከዚያም በእርግጥ ክትባቶችን ዝግጁ እናደርጋለን ሲል ይመልስላታል። ነገርየው ቀልድ መሰል ዓለማችን በጥቂት ቤተሰቦች እንደምትዘወር የሚያሳይ መራር ሀቅ ነው። ስለዚህ ይህ የምነግራችሁ ቢል ጌትስ ከቡድኑ ጋር በአንድ ላይ ስላዋቀረው አደገኛ ወረርሽኝ ነው። ሰሞኑን ሰምታችሁ ከሆነ ዓለማችን ላይ ከበፊቱ የባሰ ወረርሽኝ ይከሰታል የሚሉ ተመሳሳይ የዜና ዘገባዎች እየተሰራጩ ነው። እያዘጋጁ ያሉትም ይህን የምነግራችሁን ነው። ተዘጋጁ፣
تملكاتو لك اند عالم وانجا كتايو يفرد باتشو يور رشين ازاقاج هاگراتن مليتوال يلاتين امريكا هاگراتن اياست اناكاكو بسبر زينا ميدياون تقوطا تروتال بكل الوست ببست ريجة هاية اي تكسطا يالو يبركاتا عديس تلالا في بشتا ور رشينيم يهننو يملاكتال ويرسون عمرتاو اي موكاروت اي شاشالوتنا زغيجو اي درغوتنو سلازي كات اي يمنقراتشو يا ويرسون سم مزغبو يا ور رشينيوم سم يا يهونال S-E-E-R-S هايا هايا مست بأجرو لكن داس عالفنو عينت ورشين يتمرة تبت عمت لدفنو روت يمتن فشا أكالاتن مياتكا كباد ورشين هايا هايا مست تبلو لترانو يهلا فيروسو يتسد يدابوسم منابوي هونيتانو بالفو سد سامنتاتوست بچا عمسمتو يترقاقتو ويم يتترترو قدعوج ريبورت مسارت فيروسو كباد ورشي ليامت عندم ميشلاست انققو قدم بلو يمكلا كلنا يمقدم تقرتوج كالتساكو ورشينيو دي كستي چلال بلوال علاماتشن كالتشبت كوس بزيه اينت هونيتانا عزماميا ينبيل جيتس فتقرا فيروس لعلاما كافيت اينا دهننت አደጋይ ሆናል ቢልጌትስ እንደሚታወቀው የጤና ባለሙያነት ሰርተፊኬት እንኳን ሳይኖረው ወረርሽኞች ላይ እንዴት እንደዚህ ሊያተኩርቻለ ብሎ ለሚጠይቅ የዋህ ጠያቂ አመራሩን የአንድ ያለም ፍርአት ለመፍጠር ያላቸውን ጉጉት እንተዋውና ወረርሽኞች በተፈጥሯቸው የሚያስከትሉት ፖለቲካዊ ፋይናንሻል ማህበረሰባዊ ተጽዕኖ ጉዳቶች በጣም ሰፊ ናቸው የተፈለገው ይኸው ነው ከላይ የሚያወርዱልንን እየተቀበልን እንደ መንጋ መነዳቱን ትተን በጣም መጠንቀቅ ያለብን ይመስለኛል ከነሱ ጋር በማህበራቸው ካልተሳተፈን በሐሳባቸው ካልተስማማን ብዙ ነገሮችን መወሰን አንችልም ይታወቃል ይህ የመሪዎቻችንን ውሳኔ ቁርጠኝነትና ጥንካሬ የሚጠይቅ ቢሆንም እንደዛ የጠነከረ ነገር እንደሌለን ደግሞ የታወቀ ነው የሚወስኑት የወሰኑላቸውን የመረጡላቸውን ውሳኔዎች በዘፈቀደ ያለምንም ጥናት ህዝባቸው ላይ ከመድረግ የማይመለሱ የአፍሪካ መሪዎቻችንን ይዘን ነገሩ ከባድ ነው የጤና ባለሙያዎችም ሆኑ በእነዚህ አካባቢዎች ያሉ በመጀመሪያ ነጻ ሆነው በራሳቸው እንዲስቡ እየተደረገ ያለ አይመስለኝም ታፍነዋል ዳልኳቹ ወረርሽኞችን የሚያጠናው ቢልጌት በዘርፉ ሰርተፊኬት እንኳን የለውም ስለዚህ በአለም ህዝቦች ላይ እየተደረገ ስላለው ሴራ የሚያጋልጥ መረጃ ያላቸው ሳይንቲስቶችን ብቻ ሳይሆን ማህበራዊ ሃይማኖታዊና የፖለቲካ እምነት መሪዎችንም ማካተት አለበት የዓለም ጤና ድርጅት ከፖለቲካና ከወገንተኝነት ከሴራ ነጻ ሆኖ ድምጽ ለሌላቸው ሰዎች ድምጽ መሆን ያለበት ቢሆንም ይህ እንዲሆን ድርጅቱ ቀድሞውንም አልተፈጠረም ወይም እንዳይሆን ሆኖ ተጠልፏል እስከዛሬ ድረስ እነ ቢልጌትስ በፈጠሯቸው ወረርሽኛዊ ቀውሶች በዓለም ዙሪያ የችግሩ ገፈት ቀማሾች ወደ 1 ቢሊዮን ተገምተው ከ20 ሚሊዮን በላይ ሰዎች ሞተዋል ወደ 15 ሚሊዮን የሚጠጉ ረዳት የሌላቸው ሆነው ሲቀሩ በሚሊዮን የሚቆጠሩ ህፃናት ደግሞ በህይወት ቢኖሩም ሽባ ወይም የአይምሮ ጉዳት ደርሶባቸዋል እነዚህን ቁጥሮች ስትሰሙ ልታዝኑ ትችላላችሁ አዝናለሁ አሁንም እነ ቢልጌትስ ያቀዱት ከአንድ ቢሊዮን ሰዎች የበለጡ በሚሊዮን የሚቆጠሩ ህፃናት ከዚያም የቀሩት የአይምሮ ጉዳትና ሽባ በድጋሚ ይሆናሉ በቀጣይም የሚኖረን ሀዘን ብቻ ነው በዚህ መንገድ ነው አውሬው የሚገለጠው እግዚአብሔር ይርዳን ቫይረሱን ለመከላከል በጣም ውጤታማ ከሆኑ አገሮች ተሞክሮ ወሰዱ ብለው በዚህም የነዛን ሀገራት ነውር ባህሎቻቸውን ለመመዶቻቸውን በሌላው ሀገር ላይ ይጭናሉ ማህበራዊ ርቀታቸውን ጠብቁ ብለው ማህበራዊ ቁርኝቶችን ያፈርሳሉ ከቻሉም ያጠፋሉ እነዚህ ከአመታት በፊት በጉዳዩ ዝግጁነት ላይ ኢንቨስት ያደረጉና ለዚህም የሰለጠኑ ወይም የሰየጠኑ ሚስጥራዊ ማህበራት የሙሉ ጊዜ ወረርሽኝ ዝግጁነትና ዝርዝር ኦፕሬሽን ያነገቡ ዓለማችንን የሚመሩ ሚስጥራዊ ቡድኖችን ያካተታሉ እነዚህን ሚስጥራዊ ተቋማት በራሳቸው ዕቀት ማስተዋልና በልምምዶች በመደበኛነት ፈትኑ ይህን በዋና ዋና ሚዲያዎችና በቢልና ሚሊንዳ ጌትስ ፋውንዴሽን በአለም ጤና ድርጅት መካከል ያለውን ቁርኝነት በግልጽ ታያላችሁ ሰሞኑን ብቻ ስለቀጣዩ ወረርሽኝ ዙሪያ ለማውጣት እየሞከሩ ባለው መልእክት ላይ ታማኝነትን ለመጨመር ማፊያ ሚዲያዎች እያደረጉ ያሉትን ጥረት ተመልከቱ ቀደም ሲል ዓለምን አጥለቅልቆ ስለነበረው ወረርሽኝ ያላቸውን ጥርጣሬ የገለጹ ሰዎች እኔን ጨምሮ መልከታቸው
بوهالا كيتيوبنا كفيسبوك اندي وغير تادر قوال سلا قدايو تنفشو بيلو لطا قدو ندميشلوم ماستنگا قدر سواتشوال يه عالملا ينبراون وررشين اونتناو يمتلو كاللاتشو قطايوم تمساساينو يه غني كافال يمجمريو يدرو وررشين بتالي افريكالي انداسابو تالون اللاتشو يه يميمتاو عديس وررشين ينو بتلو نالك أبالم مكنياتوم عروجيونم اي چالاوكم بزو سيران برا اني ماسا ياتشو سلا قدايو قدم بلو سلا تشوم مين براو يهنو كنياتوم كبافيتو وررشينغار تمساساي نغار سلا درقونا ايامت عمونوني غلصوت بتمساساي ملك بمهونونو اهوني وطاو عديسو يتشاشالونو بلونال يه لك اتاي ببلجيمي تاكادو عديسو وررشين قداتو بتعميان نساني هوني چلال كزيه ميباسة تلالا في بشتاقين عالا دو يروبيان وقوداتر كهايا هايا اولت اسك هايا هايا مست عاندي عدقادوت عسك في يعني ميهونو هرسوم سيرس انفكشن يميلو تيهونال بنگر عجلاي عدسوم فيروسات جاون اهونا تاناقو باقبابو لياسارات جو تندهوننا منشاونم منالبات كبرازيل لمادرق زق جتات جاون دا تاناقو يتنگرنو يلانال تو كاماتيوس يهندال لهونو دمو باية جزيو ويم دمو باية مهالو تنانش يمي مسلو نگرگن بزو اچن يمي فجو بزو هز آناتن دمو شبا درگو يم مسك امتو بشتاو اچن يفترالو لمسالي يبيل جيت سدرجت ببيلين يمي كوتر يو با تنينو اچن اندلق اگه يتنگرنو يمي گنيو اهون با امریکا با فلوريدا تكساس گزاتوش كسمنت امتات بوخالا يو با بشتا اندتا كستم تايزو يتگلز انو يهندان لدمو يبيل جيت سدرجت يو با بشتا كتباتن አዘጋጅቶ እየተጠበቀ ነው ማለት ነው በሽታውን ለመከላከል በሚል ሰበብ የዓለም ህዝብ ለመከተብም ይንጋጋል ማለት ነው እንዴ ነው እንግዲህ ሉሲፈራውያን የዓለማችንን ህዝብ የመቆጣጠር ቀዳቸውን የሚተገብሩት የማይክሮሶፍት ባለቤትና የዓለማችን ሀብታም ሁለተኛ ቱጃሩ ቢልጌት የግል ዶክተር ስለ ቢልጌት ሲናገር እንዴ ነበር ያለው ልጆቼ ጤነኛ ቆንጆና ደስተኛ ናቸው ለምን አስከትባቸዋለሁ አላስከትብም ነበር ያለው የቢልጌት ልጆች ከተወለዱ ጀምሮ ተከትበው አያውቁም ልጆች የግዴታ ክትባት ማግኘት አለባቸው የሚለው የቫክሲን አክቲቪስት የራሱን ልጆች ግን አላስከትብም ሲል ምን ይመስላችኋል ከዚህ በፊት የዚካ ቫይረስ በላብራቶሪዎች የተሰሩ አርቲፊሻል ሞስኪቶስ በብር በመደገፍ በማሰራጨት ስንት ህፃናትን የአይምሮ በሽተኛ አድርጓል ያል በቃ ብሎት በክትባት ሰበብ የዩናይትድ ኔሽን የዓለምን ህዝብ በ2030 95% የመቀነስ አላማንም እያስፈጸመ ይገኛል ይህ ቀነሳ ያነጣጠረው አብዛኛው ደሃው የአፍሪካ ህዝብ ላይ ነው በተለይ ደግሞ ኢትዮጵያ የዓለም የሰይጣን መንግስታት ከማንም ሀገር በላይ ኢትዮጵያን ይጠሏታል ምክንያቱም ትክክለኛውን አምልኮ የምትከተል ትክክለኛ ሃይማኖት ያለባት የእግዚአብሔር አምልኮ 24 ሰዓት የሚፈጸምባት ሀገር ስለሆነች ኢትዮጵያን አይወዷትም ስለዚህ የዓለም ጤና ድርጅት ኢትዮጵያውን ዶክተር ቴድሮስ አድሃኖምን ይሾመው ለምን ይመስላችኋል በጣም ብዙ ሰው እኚህን ግለሰብ ከፖለቲካ ጋር አገናኝቶ ነው የሚያወራው ይህ ግን የፖለቲካ ጉዳይ አይደለም የአውሮፓ ሀገራት በጣም ዘረኞችና ጥቁርን የሚጠሉ ሰዎች ናቸው አስቡት ሹአሚ አውራጅም ራሳቸው ሆነው ከሌሎቹ ተወዳዳሪያት በድምጽ ብልጫ አሸንፈው ነው እኚህ ግለሰብ የዓለም ጤና ድርጅት ፕሬዝዳንት የሆኑት ማለት የዋ አስተሳሰብ ነው አቶ ቴዎድሮስ ሲመረጡ ያለ ምክንያት አይደለም በሱ በኩል ብዙ የታለሙ እቅዶች አሉ ለምሳሌ በወባ በፖሊዮ በኩፍኝና በሌሎችም በሽታዎችና ክትባቶች ሰበብ የኢትዮጵያንና የአፍሪካን ህዝብ ማኮላሸትና መቀነስ ነው በማርች 28 2014 እንደ አውሮፓውያን አቆጣጠር የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኦፊሻል ትዊተር አካውንታቸው ላይ የጻፉት ትዊት እንደዚህ ይል ነበር ጤነኛ የነበሩ ልጆች ወደ ዶክተር በመሄድ የተለያየ አይነት ክትባቶችን በመወጋት ለኦቲዝምና ለሌሎች በሽታዎች ይጋለጣሉ ከትራምፕ በፊትም ብዙ ሌሎች ሰዎች ስለ ቫክሲን አጋልጠዋል ልብ ያለው ልብ ይበል የተነገረንን ብቻ አንመን እንንቃ ስለተከታተላችሁን ስለአዳመጣችሁን እጅጋር ገና መሰግናለን ይህ ኢትዮጵያ ሚዲያ ነው በሌላ መርሃ ግብር መልሰን እስከምንገናኝ በቸር ቆዩን አበቃን